ሰላም ሰላም ተማሪዎች እንደምን ቆያችሁ? ዛሬ የምናየው የአስረኛ ክፍል ሲቲዝንሺፕ ዩኒት ዋንን ዲሞክራሲ እንደ ዲሞክራታይዜሽን የሚለውን ሀሳብ እናያለን። ዲሞክራሲ እና ዲሞክራታይዜሽን ምንድን ነው የሚለውን ሀሳብ በሰፊ እናያለን። እንደተለመደው ላይክ፣ ሳብስክራይብ፣ ሼር ማድረግ እንዳይረሳ። እንቀጥል። በኢንትሮዳክሽን ነው እንደተለመደው የምንጀምረው። This unit mainly focus on the concept of democracy and the democratization and actor in democratic process. Institutionalization democracy, role of democracy for social transformation and the indigenous democratic value actor of democracy. በዚህ ዩኒት ላይ ፎከስ ሰጥተን የምናየዋቸው ኮንሰፕቶች ምንድን ናቸው? ዲሞክራሲ ምንድን ነው? ከዲሞክራታይዜሽን ምንድን ነው? እና ዲሞክራሲን ፕሮሴስ ለማድረግ አክተሮች ወይም መሪ ተዋናዮች ወይም መሪ ቦታ ይዘው የሚጫወቱት እነማን ናቸው? ኢንስቲቱሽናላይዚንግ ዲሞክራሲ እና ሪል ኦፍ ዲሞክራሲ ፎር ሶሻል ትራንስፎርሜሽን፣ የዲሞክራሲ ሚና በሶሻል ትራንስፎርሜሽን ላይ ምን ይመስላል የሚለውን፣ ኢንዲጂነስ ዲሞክራቲክ ቫሉ እንደ አክተር ኦፍ ዲሞክራሲ እናያለን ማለት ነው። አንድ ነጥብ አንድ የሚለን ምንድን ነው? ወይም ሌሰን ዋን ላይ ኮንሰፕት ኦፍ ዲሞክራሲ ኤንድ ዲሞክራታይዜሽን፣ ዲሞክራሲ ምንድን ነው፣ ዲሞክራታይዜሽን ምንድን ነው የሚለውን ጭብጡን በዚህ ቶፒክ ላይ እንማራለን ማለት ነው። ዴፊኒሽን ኦፍ ዲሞክራሲ፣ ዲሞክራሲ የሚለውን ሀሳብ ከዚህ በፊት ብዙውን ጊዜ ሰምታችኋል፣ ግን ዲሞክራሲ ምንድን ነው የሚለውን እናያለን። ብራይንስቶርም አለ፣ የአእምሮ ማነቃቂያ። ዋት ዱ ዩ ቲንክ አባውት ዲሞክራሲ? እንግዲህ ስለ ዲሞክራሲ ከዚህ በፊት ሰምታችሁ ስለምታውቁ ምን ታስባላችሁ ስለ ዲሞክራሲ? ትንሽ ፖዝ አድርጋችሁ ቪዲዮን አስባችሁ ከዛ ትክክልም ይሁን ትክክልም አይሁን መመለስ አለባችሁ ማለት ነው። there is no absolute definition of democracy። አብሶሉት በቃ ፍጹም የሆነ የዲሞክራሲ ዴፊኒሽን የለውም። ባዮሎጂ ብራንች ኦፍ ናቹራል ሳይንስ that deals about ላይፍ ብለን እናወራለን። ባዮሎጂ የአንድ የናቹራል ሳይንስ ክፍል ነው፣ የሚያጠናው ስለ ህይወት ስላላቸው ነገር ነው ብለን እናወራለን። ነገር ግን ዲሞክራሲ የሚለው ነገር አብሶሉት የሆነ ምን የለውም፣ ዲፋይን የምናደርግበት ነገር የለውም። the term is elastic and expand contracting with time, place and the circumstance of its use። አያችሁ፣ ዲሞክራሲ የምንለው ተርም ምንድነው? ኢላስቲክ ኤንድ ኤክስፓንድ ነው። በሆነ ታይም በጣም ይለጠጣል፣ በሆነ ታይም ደግሞ በጣም እየሰፋ እና አኮርዲንግ ቱ ታይም፣ እንደ ጊዜው እንዳጠቃቀማችን፣ እንደ ቦታ፣ እንደ ሁኔታው ነው የሚወሰነው። ስለዚህ ዲሞክራሲ የምንለው ምንድነው? ኢላስቲክ ኤንድ ኤክስፓንድ ተርም ነው። እንደ አኮርዲንግ ቱ ታይም፣ እንደ ታይሙ በጣም ዲሞክራሲ በጣም ኤክስፓንድ የሆነ ታይም ሊሆን ይችላል፣ ላስት የሆነ ታይም ሊሆን ይችላል። እንደ ፕሌስ ሰርከምስታንስ ኦፍ ዩዝ። ዲሞክራሲ የምንለው ነገር በጣም አፕላይ ታደርጋለች የምትባለው አሜሪካ ናት። ሌሎቹ ጋር ዲሞክራሲ የሚባለው አብሶሉትሊ በፍጹም አውለት ምን አይሆን ዲፋይን ተደርጎ አይተከበርም። ሞስት ኦፍ ታይም ደግሞ አፍሪካ ውስጥ ማለት ነው። the term democracy is used to cover wide range of political system። ዲሞክራሲ የምንላቸው ማንን ለመሸፈን? ዋይድ ሬንጅ ኦፍ ፖለቲካል ሲስተም፣ የፖለቲካል ሲስተም ሙሉ ምን ታደርጋለች? ትሸፍናለች። some of which are old and experienced። ከነዚህ መካከል old እና experienced ወይም በስነ የዋሉት እና while other are relatively new and inexperienced። ሌሎቹ በጣም ኦልድ የሆኑ ፖለቲካል ሲስተሙን ዋይድ ያደረጉት ናቸው። ሌሎቹ ደግሞ ኤክስፐሪንስድ የሆኑ እና ሪላቲቭሊ ኒው ኤንድ ኤክስፐሪንስድ። ባይ ዘ ዌይ ዲሞክራሲ የሚለው ሀሳብ በግሪክ አቴንስ በሚባል ከተማ ላይ ነው የተጀመረው። ያም ደግሞ አቴንስ በሚባል ከተማ ላይ ዲሞክራሲ በሚጀመርበት ጊዜ ምን ነበር? ሴቶች ምርጫ ላይ አይሳተፉም ነበር፣ ወንድ ብቻ ነበር የሚሳተፈው። አሁን ላይ ደግሞ ዲሞክራሲ ምን እየሆነ መጥቷል? ኢላስት የሆነ በጣም ኤክስፓንድ የሆነ እንደ ቦታው፣ እንደ ፕሌሱ፣ እንደ ታይሙ ምን እየሆነ መጥቷል? ላስት እየሆነ ከዛ በኋላ ደግሞ ወንዶች ደግሞ እየተሳተፉ ሴቶችም እየተሳተፉ ምርጫ ላይ ከዛ ስልጣንን የያዙ የመጡበት እና የዛን እንደውም ባሪያዎችም አይሳተፉም ነበር። ስለዚህ ዲሞክራሲ የሚለው ተርም ምንድን ናት? ኢላስቲክ እና
ኤክስፓንድ ናት አኮርዲንግ ቱ ታይም ኤንድ ፕሌስ እና ፖለቲካል ሲስተምን ኮቨር የሚያደርግ ነው ዲሞክራሲ ማለት ነው። ቱ ዚስ ኢን ፎሎዊንግ አር ሳም ፖሲብል ዲፊኒሽን ኦፍ ተርም ዲሞክራሲ። ከነዚህ ግዛቶች በኋላ ወይም ከኦልድ ኤንድ ኤክስፐሪንስድ ዲሞክራሲ ሪላቲቭሊ ደግሞ ኒው እና ኢንኤክስፐሪንስድ ዲሞክራሲ በኋላ ስለ ዲሞክራሲ የተሰጡት ትንሽ ማብራሪያዎች አሉ። በዲሞክራሲ በጣም የሚታወቀው ማነው? አብርሃም ሊንከን ነው። The word democracy was derived from the two Greek word demo and kratos። ያችሁ the word ዲሞክራሲ የምትባል ቃል የተወሰደችው ከምንድን ነው? ከግሪክ ቃል እሷም ዲሞ እና ክራቶ የሚል ነው። ዲሞ ማለት ህዝብ ነው። ክራቶስ ማለት ደግሞ ሩል ነው። በህዝብ እጅ ያላት ምን ሩል እንደማለት ነው። means people and rule legitimate power to the rule የአስተዳደር ኃላፊነት ያለው በህዝብ እጅ ነው። እና ደግሞ people and rule respectively ነው የሚለው። ሪስፔክቲቭሊ ሲል በቅደም ተከተል ስለሚል ዲሞ የሚለው ማን ነው? ፒፕልን ነው። ክራቶ የሚለው ሩልን ነው። ሩሊንግ ፓወር እና ቱ ሌጂቲሜት ፓወር እና ቱ ሩል የሚለውን ይዛል። in this case the word democracy implies the idea of rule by the people። አያችሁ በዚህ ኬስ ዲሞክራሲ የሚለው ነገር implies የሚያደርገው የሚይዘው ምንድነው? the idea of rule by the people governed by the people። አያችሁ የህዝብ ስልጣን ያለው በምንድን ነው? የመንግስት ስልጣን ያለው በእጅ ህዝብ ነው ማለት ነው። people or government by the people። አያችሁ rule by the people or government by the people። እንደውም government of the people by the people for the people ይላል አብርሃም ሊንከን። government of the people by the people for the people ብሎ ያወራል። on the other hand dictatorship definition the term entire democracy state of government which people hold ruling power is directly or indirectly through elective representation። በሌላ አገላለጽ ደግሞ ዲሞክራሲ የሚባለውን ነገር ሲንገልጽ ስቴት ኦፍ ጎቨርንመንቱ ስልጣን ሆልድ የሚያደርገው በሩሊንግ ፓወር ዳይሬክትሊ እና ኢንዳይሬክትሊ ነው። ዳይሬክትሊ ስር ራሱን ነው። ኢንዳይሬክትሊ ደግሞ ስሩ ኤሌክትድ ሪፕሬዘንታቲቭስ የሆነ የሚተካ ሰው ይኖራል። ከዛ ደግሞ በዛ አማካኝነት አሁን ለምሳሌ ኢትዮጵያ የምትከተለው ኢንዳይሬክት ዲሞክራሲ ናት። አሜሪካ የምትከተለው ዳይሬክት ዲሞክራሲ። ኢንዳይሬክት ዲሞክራሲ ማለት የሆነ የሚወክል ሰው አለ። በዛ የሚወክለው ሰው ደግሞ ይኖራል፣ ይመረጣል። ከዛ እንደዚህ ተኪዶ የሚሄደው ደግሞ ኢንዳይሬክት ዲሞክራሲ ይባላል። በሪፕሬዘንታቲቭ ወይም በመተካት የሚመረጠው ዲሞክራሲ ሲስተም ዳይሬክት ዲሞክራሲ ይባላል። ኢንዳይሬክት ዲሞክራሲ ይባላል። ዳይሬክት ደግሞ አሜሪካ የምትጠቀመው አይነት ነው ማለት ነው። ዴሞክራሲ እና ሪፐብሊክ የምንላቸው አይነት ነው። አኮርዲንግሊ ዲሞክራሲ ኢምብራንስ ፕሪንሲፕል ኦፍ ኢኳሊቲ individual freedom opportunity for common people and those who actually wield political power። አያችሁ እንደ ዲሞክራሲ ምንን ትይዛለች? ፕሪንሲፕል ኦፍ ኢኳሊቲ የኢኳሊቲን መርህን ትይዛለች። ኢንዲቪጁዋል ፍሪደም አንድ ግለሰብ ነፃነት ማግኘት አለበት። ኢንዲቪጁዋል ኦፍ ኮሌክቲቭ ወይም የግሩፕ ኦፖርቹኒቲ ፎር ኮመን ፒፕል። አያችሁ የሆነ ማህበረሰብ የጋራ ጥቅም ኢኳል መሆን እንዳለበት ያሳያል። እና as above actually will be political power። አያችሁ እንደዚህ ነው ምን እንደምደረግ ያለበት ዋይልድ መደረግ ያለበት ማለት ነው። ዋይልድ መደረግ ያለበት ወይም መመራት ያለበት ማለት ነው። moreover definition entail among other democratic states power involve compromise and bargaining decision making process in democratic system። አያችሁ ከዛ በላይ ደግሞ ዲሞክራሲ ኢንታይል አሞንግ አዘር ዲሞክራሲ ሲስተም። አያችሁ ዲሞክራሲ ሲስተምን በሌላዎች መካከል ምን ታደርጋለች? አፕላይ ታደርጋለች። ስቴት ፓወር ላይ ኢንቮልቭ ኮምፕሮማይዝ እንደ ባርጋኒንግ ዲሲዥን ሜኪንግ ፕሮሰስ ውሳኔ ሲወስኑ ኢን ዲሞክራቲክ ሲስተም ማለት ነው። ውሳኔዎች ሁሉ ሲወሰኑ ዲሞክራቲክ በሆነ መንገድ ፍትሃዊ በሆነ መንገድ ወይም ዲሞክራሲ በውስጧ ትይዛለች በምትባል ፕሪንሲፕል ማለት ነው። ሌሰን ቱ ላይ ደግሞ ትምህርቱ ላይ የምንማረው
definition and the actor of democratization. ባይ ዘ ወይ ዲሞክራሲ እና ዲሞክራታይዜሽን የተለያዩ ነገሮች ናቸው። ዲሞክራሲ ማለት ሩል ኦፍ ዘ ፒፕል ነው። ያን ደግሞ ሩል ኦፍ ዘ ፒፕል እንዴት ዲሞክራታይዜሽን ይሆናል ወይም ወደ ሪያል ይመጣል የሚባለውን ነገር ስናይ ይሄንን ደግሞ ወደ የሚከተሉትን ፕሮሰሶች እናያለን። አሁን ለምሳሌ ዩኒት 3 ላይ 9 ላይ ኮንስቲቱሽን እና ኮንስቲቱሽናሊዝም የሚባለው ነገር አይተን ነበር። እናንተም ደግሞ ላስት ይር የተማራችሁ ስለሆነ ኮንስቲቱሽን ማለት ህገ መንግስት ነው። ኮንስቲቱሽናሊዝም ማለት ደግሞ እንደ ህገ መንግስት መመራት ነው። እና ዲሞክራሲ እና ዲሞክራታይዜሽን ደግሞ እንደዚህ ነው እንድትረዱልኝ የሚፈልገው ማለት ነው። አያችሁ the meaning of democratization ዲሞክራታይዜሽን ኮምፕሌክስ and long term dynamic open ended process። ዲሞክራታይዜሽን የሚባለው ነገር ምንድነው? በጣም ኮምፕሌክስ ነው፣ ሎንግ ተርም የሚወስድ ነው፣ በጣም ተለዋዋጭ ነው፣ ኦፔን ኢንዲድ ፕሮሰስ ነው። ይሄ ማለት ምን ማለት መሰላችሁ? አንድ ዲሞክራሲ የማይጠቀም ሀገር ወደ ዲሞክራሲ እንዲመጣ ወይም በአውቶሪሺፕ ወይም በአምባገነንነት የሚተዳደር መንግስት ወደ ዲሞክራሲ የሚመጣበት ሂደት ነው። ያም ደግሞ ምንድነው? በጣም ኮምፕሌክስ የሆነ ነው፣ በጣም ረጅም ጊዜ ይወስዳል፣ በጣም ዳይናሚክ ነው፣ በጣም ተለዋዋጭ ነው፣ ኦፔን ኢንዲድ ነው። ኦፔን ኢንዲድ የሆነ ፕሮሰስ አለው። ስለዚህ ምንድነው ዲሞክራታይዜሽን በዚህ መንገድ መግለጽ እንችላለን። it consists of progress toward more ruled based on consensual and more participative type of politics እና ዲሞክራታይዜሽን የሚባለው ፕሮሰስ ነው። ምን አይነት ፕሮሰስ ነው የሚይዛል? toward more ruled based አያችሁ፣ በህግ ወደሚመራበት and more participative types of politics ብዙ የፖለቲካ ፓርቲዎችን የሚያሳትፍ ወደሚሆንበት የሚታደግበት መንገድ ዲሞክራታይዜሽን ይባላል። when defining in more elaborate manner it can be understood political process that move political system of given country into democracy። አያችሁ ዲሞክራሲ ዲፋይን ሲደረግ ይበልጥ ነው ምንድነው? understanding as political process። ይሄ ምንድነው? አንድ የፖለቲካል ፕሮሰስ ነው that moves the political system of a given country into democracy። አንድን ወደ ዲሞክራሲ ያለመጣውን ሀገር ወደ ዲሞክራሲ የምናመጣበት ሂደት ምንድነው? ዲሞክራታይዜሽን ይባላል ማለት ነው። ዲሞክራታይዜሽን ይባላል። ዲሞክራታይዜሽን is transition to more democratic political regime including sustainable political change moving into democratic direction። አያችሁ ዲሞክራታይዜሽን የሚባለው ትራንዚሽን ነው። ምን አይነት ትራንዚሽን ነው ካልን more democratic political regime ብዙ ወይም ዲሞክራቲክ ፖለቲካል ሪጂምን ፖለቲካሊ ወደሆነ መንግስት የምንቀይርበት ሂደት ነው። sustainable political change move into democratic በቃ ወጥ ወደሆነ ወደ ዲሞክራቲክ ሪጂም ዳይሬክሽን የምንቀይርበት መንገድ ይባላል፣ ዲሞክራታይዜሽን ይባላል። it may be the transition from authoritarian regime to full democracy ከአምባገነናዊነት መንግስት ወደ ፉል ዲሞክራሲ የምንቀይርበት ሂደት ሊሆን ይችላል። ምን ዲሞክራታይዜሽን ማለት ነው። ትራንዚሽን ፍሮም አን አውቶሪያን ፖለቲካል ሪጂም ቱ ሴሚ ዲሞክራሲ አውቶሪያን ወይም ከአምባገነናዊ ፖለቲካል ሲስተም ወደ ሴሚ ዲሞክራቲክ የምንቀይርበት ሂደት ወይም ፕሮሰስ ምን ይባላል? ዲሞክራታይዜሽን ይባላል። ኦር ትራንዚሽናል ፍሮም ሴሚ አውቶራይት ሲስተም ቱ ዲሞክራቲክ ፖለቲካል ሲስተም ሴሚ አውቶራን ፖለቲካል ሲስተም ከነበረበት ዲሞክራቲክ ፖለቲካል ሲስተም የምንቀይርበት መንገድ ይባላል፣ ዲሞክራታይዜሽን ይባላል። it is transition to more democratic system of government። ይሄ በቃ ምንድነው? ዲሞክራታይዜሽን የሚባለው መሸጋገሪያ ነው ወደ በጣም ዲሞክራሲ አፕላይድ ወደሚደረግበት መንግስታዊ አሰራር የሚቀየርበት መንገድ ይባላል፣ ዲሞክራታይዜሽን ይባላል። ሌላኛ ደግሞ እነዚህን ከአውቶሪሺፕ ከሴሚ አውቶሪሺፕ ወደ ፉል ዲሞክራሲ ወደምንቀይርበት ስንቀይር እንደ አክተር የሚያገለግሉ ዲሞክራታይዜሽን ፕሮሰሶች አሉ። እንደ ዋና የሚያገለግሉ ሚና ብዙ የሚጫወቱ አሉ። ስለዚህ ዲሞክራሲ is process which not an overnight problem። አያችሁ ዲሞክራሲ የሚባለው ነገር ፕሮሰስ ነው እንጂ በአንድ ሌሊት በአንድ ጀንበር የሚመጣ ነገር አይደለም። overnight not an overnight problem። በፕሮሰስ ነው ዲሞክራሲ የሚመጣው። it need not only time but also different actor። አያችሁ ታይም ብቻ አይደለም ወደ ዲሞክራሲ
በዲሞክራታይዜሽን አማካኝነት እንዲያመጣ የሚፈለገው ምንንም ጭምር ነው። ዲፍረንት ፋክተር አክተሮች ያስፈልገዋል ኢንቮልቪንግ ቡልዲንግ ዲሞክራሲ እንደ ካልቸር ዲሞክራሲ ካልቸር ከነዚህ ውስጥም ደግሞ ከነዚህ ዋና አክተር ከሚባሉት ወደ ለመቀየር እንደ መሪ ተዋናይ የምጠቀም የሚጫወቱ ነገሮች ምንድነው? ቡልዲንግ ዲሞክራሲ እንደ ዲሞክራቲክ ካልቸሮች ናቸው። In this section you will look at the role of different actors in democratization process በዚህ ሴክሽን ላይ ምንድነው የምናየው? ዋና ሚና የሚጫወቱትን ዴሞክራታይዜሽን ፕሮሰስ ላይ እናያለን። አንደኛ ፖለቲካል ፓርቲ ነው። ፖለቲካል ፓርቲ ነው። ፖለቲካል ፓርቲ ነው። ፖለቲካል ፓርቲ አር ቬክተር ኦፍ ዲሞክራሲ። ፖለቲካል ፓርቲዎች ቬክተር ኦፍ ዲሞክራሲ ናቸው። መሪ እንደሆኑ ከዛ ለውጡ ወደ ዲሞክራታይዜሽን ለመምጣት እንደ መሪ ሚና የሚጫወቱ ዋና ሚና እንደሚጫወቱት ናቸው ማለት ነው። there are essential to functioning and durability of democracy እና ኢሴንሻል ናቸው። ለምን ዲሞክራሲ እዛ ሀገር ላይ ፋንክሽን እንደሆነ እና ቀጣይነት በዛ ሀገር ላይ እንዲኖር ፖለቲካል ፓርቲ ትልቁን ሚና ይጫወታል። there are not only instruments to which power is attained by many fair and transparent election but also sitting for working out practical idea and proposal with many consistent alternative program to the government አያችሁ there is no instrument there is no only instrument የፖለቲካል ፓርቲ ወደ ዲሞክራታይዜሽን በሚመጣበት ሂደት ላይ እንደ መሳሪያ ብቻ አይደለም የሚያገለግለው which power is attained by many means of free ስልጣን በነፃ እንደሚገኝ እና በፍትሃዊነት ትራንስፓረንት ኤሌክሽን ግልጽ የሆነ ምርጫ እንዲኖር but also setting for working out practical idea ስለ ጋራ ስለሆኑ ችግሮችና በሆነ ቦታ ላይ ተሰብስቦ ያወራሉ። ፕሮፖዛል ይቀርባል with consistent alternative program ምን ማድረግ ስለሚፈልጉት ማካሄድ ስለሚፈልጉት ነገር ፕሮግራም ይቀርባል። ያንም ደግሞ ያወራሉ ለህዝብ እነዚህን ሚናዎች ሁሉ ምን ያደርጋሉ ይጫወታሉ ማለት ነው። ማን ፖለቲካል ፓርቲ። ሌላኛ ሲቪል ሶሳይቲ like political party non government association organization and valuable vector of democracy አያችሁ ልክ እንደ ፖለቲካል ፓርቲ መንግስታዊ ተቋም ያልሆነ ይሄ ሲቪል ሶሳይቲ ኦርጋናይዜሽን valuable vector of democracy ልክ እንደ ፖለቲካል ፓርቲ ትልቁን ሚና ይጫወታል ማለት ነው። በምን ላይ በዲሞክራሲ ላይ በዲሞክራታይዜሽን ፕሮሰስ ላይ ሲቪል ሶሳይቲ ትልቁን ሚና ይጫወታል። ልክ እንደ ፖለቲካል ፓርቲ ምንም እንኳን ቢሆንም ነን ጎቨርንመንት አሶሲዬሽን ኦርጋናይዜሽን ቢሆንም ማለት ነው። they differ political party only their final goal አያችሁ ሲቪል ሶሳይቲ እና ፖለቲካል ፓርቲ የሚለያያቸው ምንድነው? ፋይናል ጎሉ ነው። የፖለቲካል ፓርቲ ፋይናል ጎላቸው ስልጣንን መያዝ ነው። ሲቪል ሶሳይቲ ደግሞ መጨረሻቸው ምንድነው? ለማህበረሰቡ ያላቸውን ኮንትሪቢዩት ነው። by the all contribute to the constant rising defense and legitimate interest of the group of individual and protection of individual and collective right freedom የማህበራዊን ሰላምን ጸጥታና ነፃነትን በማስከበር ዙሪያ ነው። እነሱ ምን የሚያደርጉት መንግስትን ኢንፍሉዌንስ የሚያደርጉ አክተር ኦፍ ዲሞክራታይዜሽን የሚሆኑት ማለት ነው። አክተር ኦፍ ዲሞክራታይዜሽን የሚሆኑት አያችሁ they differ from political party only in their what final goal በፋይናል ጎላቸው ብቻ ነው የሚለያዩት። በሁሉም ምን ያደርጋሉ ይመሳሰላሉ። but they all contribute consciousness rising defense of legitimate interest of group of individual and protection of individual and collective right freedom እሺ ስለነሱ ሁሉ ፍሪዶሞች ምን ያደርጋሉ ኮንሰርን ያደርጋል ማለት ነው። the efficiency of work of civil society depend on the extent which such association autonomy and institutionalization ኤፊሽንሲ የሆነ ሲቪል ሶሳይቲ ስራ ዲፔንድ መሆኑ ምንድነው? on the extent which association and are autonomous or institutionalization ራስ ገዝ በሆነ መንገድ ነው ይሄን ኤፊሽንሲሊ ማካሄድ የሚችሉት ማለት ነው።
ሌላኛ ኢንተረስት ግሩፕ ነው። ኢንተረስት ግሩፕ ኢንተረስት ግሩፕ አር ኦርጋናይዜሽን ኦር ግሩፕ ኦፍ ፒፕል። ኢንተረስት ግሩፕ የምንለው ምንድነው? ኦርጋናይዜሽን ነው። የምን ኦርጋናይዜሽን? ግሩፕ ኦፍ ፒፕል ኦርጋናይዝ ያደረገው ማለት ነው። ዊች አውቶኖመስ ፍሮም ጎቨርንመንት ኦር ፖለቲካል ፓርቲ ዊዝ ኦብጀክቲቭ ኢንፍሉዌንሲንግ ጎቨርንመንት። አያችሁ፣ አውቶኖመስ እና ራስ ገዝ የሆኑት ናቸው። ከመንግስት ምንድን ናቸው? ራስ ገዝ ናቸው እነሱ እና ፖለቲካል ፓርቲ ናቸው። ዊች ኦብጀክቲቭ ኦፍ ኢንፍሉዌንሲንግ ጎቨርንመንት። የእነሱ ዋና ዓላማ ምንድን ነው? መንግስትን ኢንፍሉዌንስ ማድረግ ነው። ይሄ ኢንተረስት ግሩፕ እና ፖለቲካል ፓርቲ ምንድን ናቸው? ሴም ናቸው። ፖለቲካል ፓርቲ ዓላማ ምንድን ነው? መንግስትን ኢንፍሉዌንስ ማድረግ ነው። የሚሰራው ነገር ስህተት የሆነ ሁሉ ለህዝብ ማጋለጥ፣ ከዛ ከስልጣን ደግሞ ከወረደ በኋላ ስልጣን መያዝ እና እነሱ ምንድን ናቸው? አውቶኖመስ ፍሮም ገቨርንመንት ራስ ገዞች ናቸው። በቃ ኢን ዲሞክራሲ ዊ ፋይንድ ሰቨራል ኢንተረስት ግሩፕ። በዲሞክራሲ ሰቨራል ኢንተረስት ግሩፕ እናገኛለን ወይም ፖለቲካል ፓርቲዎችን እናገኛለን። who attempt to promote and influence policy of government። አያችሁ፣ and who attempt to promote and influence policies and government policies of government። ብዙዎች ምንድን ናቸው? ምን እንደሚያደርጉት ወይም ምን ለማድረግ ነው የሚሞክሩት? ፖሊሲ ኦፍ ጎቨርንመንትን ፕሮሞት ለማድረግ ለማስተዋወቅ ነው የሚሞክሩት። የራሳቸውን ማለት ነው፣ የራሳቸውን ለማስተዋወቅ። ምክንያቱም የፖለቲካል ፓርቲ ስለሆኑ ማለት ነው። ማንን ኢንፍሉዌንስ የሚያደርጉት? ፖሊሲ ኦፍ ጎቨርንመንት የመንግስት የአሰራር ሲስቴምን ምን ያደርጋሉ? ኢንፍሉዌንስ ያደርጋሉ። አሁን ኢትዮጵያ ውስጥ ኢዜማ አለ፣ ኦነግ አለ፣ ሌሎችም አሉ። እነዚህ ሁሉ ኢንፍሉዌንስ የሚያደርጉ ማንን ነው? ፖለቲካል ሲስቴም ኦፍ ፕሮስፐሪቲ ፓርቲ ወይም የብልጽግና ፓርቲን አሰራራቸውን ነው የሚቃወሙት እና የራሳችን ምን ለማድረግ ነው? ፕሮሞት ለማድረግ ለማስተዋወቅ። ኢንፋክት ኢንተረስት ግሩፕ አር ሪጋርድ አስ ኢሴንሻል ትራንስሚሽን ቢትዊን ቤልት ቢትዊን ፒፕል ኤንድ ገቨርንመንት። አያችሁ፣ በእውነታው ሲወራ ኢንተረስት ግሩፕ ወይም ፖለቲካል ፓርቲ እንዴት ነው ሪጋርድ የሚደረጉት? እንደ ኢሴንሻል ቤልት ቢትዊን ፒፕል ኤንድ ገቨርንመንት። ፓርቲዎቹ በቃ እንደ አስፈላጊ እንደሆነ እንደ ቀበቶ በማንና በመካከል እንዳለው በህዝብና በመንግስት መካከል እንዳለው ቀበቶ ነው የምታስበው። ምክንያቱም ቀበቶ ሁሉንም ምን ያደርጋል? ያስራል። እንደዛ ነው የምታስቡት ማለት ነው። they play an important role in helping people interact with government። አያችሁ፣ እነሱ በልድ ናቸው ብለናል፣ ወይም እንደ ቀበቶ ያገለግላሉ ብለናል። እና የእነሱ ደግሞ ትልቁን ሚና የሚጫወቱት ለምንድን ነው? ህዝብን ምን ማድረግ? በመርዳት። ከማን ጋር? ከመንግስት ጋር ኢንተራክት እንዲሆን በማድረግ ምን ያደርጋሉ? ትልቁን ሚና ይጫወታሉ፣ በመርዳት ማለት ነው። which often remote and difficult for individual to influence which often remote and difficult for individual to influence interest group bridge gap between citizen and government። አያችሁ፣ ኢንተረስት ግሩፕ የምንለው እንደ ትልቅ ድልድይ በማን መካከል? በዜጎች እና በመንግስት መካከል እንዳለው ነው የሚታሰቡት ማለት ነው። አያችሁ፣ ምክንያቱም ድልድይ ምን ነው? ሁለቱንም የሚያገናኝ ነው፣ ህዝብንና መንግስትን የሚያገናኝ ነው። ስለዚህ ኢንተረስት ግሩፕ የሚለው ወይም ፖለቲካል ፓርቲ የሚለው እንደ ብሪጅ ኦፍ ጋፕ ቢትዊን ሲቲዝን እንደ government. Through interest group, citizens communicate their want and own policy goal to government leader። አያችሁ፣ through interest group ከፖለቲካል ፓርቲዎች በኩል ዜጎች ምን ያደርጋሉ? የራሳቸውን ፍላጎት ወይም መንግስት እንዲመራ በሚፈልጉበት ጎል ያወራሉ ማለት ነው፣ ያወራሉ። ሌላኛው አክተር ኦፍ ዲሞክራታይዜሽን ፕሮሰስ ሚዲያ ነው። ሚዲያ እንግዲህ ዛሬ ላይ በጣም ትልቁን ሚና እየተጫወተ ያለ ሲሆን እሱም አንደኛው ነው ማለት ነው። ፍሪዶም ኦፍ ሚዲያ ኢዝ ኢሴንሻል ኢን ዲሞክራሲ። አያችሁ፣ የሚዲያ ነፃነት በጣም አስፈላጊ ነው በምን ላይ? በዲሞክራሲ ላይ። ምክንያቱም ዲሞክራታይዜሽን እንደመጣ ሚዲያ ትልቁን ሚና ይጫወታል። በምን አይነት መልኩ? ሚዲያ ሪፈር ቱ አን ኢንስቲቱሽናላይዝድ ኤንድ ቱ ሜተድ ኦፍ ኮሚኒኬሽን ዊች ካን ሪች ላርጅ ነምበር ኦፍ ፒፕል አት ሳም ታይም። አያችሁ፣ ሚዲያ ኢንስቲቱሽን ወይም ተቋም ነው። ኮሚኒኬት ለማድረግ ብዙ ሰውን በአንድ ጊዜ ምን ማድረግ ይችላል? መድረስ ይችላል፣ ሪች ማድረግ ይችላል። ብዙ ሰው በአንድ ጊዜ ማግኘት ይችላል። ማግኘት ስለሚችል ትልቁን ሚና በዲሞክራታይዜሽን ላይ ይኖራል፣ ወይም መንግስት ላይ ኢንፍሉዌንስ ለማድረግ ሚዲያ በጣም ትልቁን ሚና ይጫወታል። ይሄ እንደውም ባልነገራቸውን በጣም የምታውቁት ኮንሰፕት ነው።
ኢት ኢንክሉድ ኒውስፔፐር፣ ቴሌቪዥን፣ ራዲዮ፣ ቡክስ፣ ፖስተር፣ ማጋዚን፣ ሲኔማ። እነዚህ ሁሉ ምንድን ናቸው? የሚዲያ በሚዲያ በኩል ተጠቅመን መረጃ የምናስተላልፋቸው መንገዶች ስለሆኑ እነዚህ ሁሉ ምንም በጋዜጣ፣ በቴሌቪዥን፣ በራዲዮ፣ በቡክ እና በሌሎቹ በመጋዘን እና በፖስተር በምናወጣበት ወይም በሲኔማ ስናወጣ ላርጅ ነምበር ኦፍ ፒፕል አት ዘ ሳም ታይም ምን ያደርግ ይችላል? ሪች ማድረግ ይችላል። ወደዛ ሰው ምን ያደርጋል? ይደርሳል ማለት ነው። ሚዲያ ፕሌይ ሮል ኢን ፖለቲካል ትሬኒንግ ኦፍ ሲቲዝን እና ቢልዲንግ ዲሞክራቲክ ካልቸር። አያችሁ፣ ሚዲያ ፕሌይ ሮል፣ ሚዲያ ትልቁ ሚና ምን አደረገ? ይጫወታል። በምን ማድረግ? ፖለቲካል ትሬኒንግ ኦፍ ሲቲዝን እንደ ቢልዲንግ ዲሞክራቲክ ካልቸር፣ ዲሞክራቲክ ካልቸርን ቡልድ በማድረግ ትልቁን ሚና ይጫወታል ማለት ነው። በት ቱ ፐርፎርም ዞስ ፋንክሽን ኢት መስት ቢ ፍሪ ኤንድ ኢንዲፐንደንት። ለዚህ ደግሞ ሚዲያ ምን መሆን አለበት? ፍሪ እና ኢንዲፐንደንት መሆን አለበት። ኢት መስት ሃቭ ሰፊሽንት ማተር ኤንድ ሁማን ሪሶርስ ቱ ዲል ዊዝ ኦል ኢምፖርታንት ኦፍ ፕሮብሌም ኦፍ ሶሳይቲ። በት እነዚህን ነገሮች ለማድረግ ሚዲያዎች ምን መሆን አለበት ብለናል? ፍሪ እና ኢንዲፐንደንት መሆን አለበት ብለናል። ኢት መስት ሃቭ ሰፊሽንት ማቴሪያል፣ ከዛ በቂ የሆነ ማቴሪያል መኖር አለበት፣ የሰው ኃይል መኖር አለበት። ቱ ዴል ኢምፖርታንት ፕሮብለም ኦፍ ሶሳይቲ። አንድ ሚዲያ የሚያስፈልገውን መረጃ በቲቪ በኩል ወይም በራዲዮ በኩል ለማስተላለፍ ምን መኖር አለበት? ሳፊየንስ የሆነ ማቴሪያል መኖር አለበት፣ የሰው ሀብት መኖር አለበት። ከዛም ደግሞ ምን ለማድረግ? የማህበረሰቦችን ችግር ጫካ ለጫካ ወይም ከተማ እየዞረ ለማግኘት ማለት ነው። መረጃውን ለማሰስ የሰው ኃይል ብዙ ያስፈልጋል ማለት ነው። The importance of mass media is encountered not depend on number of newspaper or private radio, television stations, but also quality of information provided on public. አያችሁ ኢምፖርታንስ ኦፍ ሚዲያ፣ የሚዲያ አስፈላጊነት በአንድ ሀገር ኖት ኦንሊ ኦን ዲፔንደንት ኒውስ ፔፐር በሚያወጣቸው በኒውስ ፔፐር አይደለም ብቻ አይደለም፣ ኦር ፕራይቬት ራዲዮ ብቻ አይደለም፣ ወይም በቴሌቪዥን ስቴሽን ብቻ አይደለም። ኦን ደ ኳሊቲ ኦፍ ኢንፎርሜሽን ፕሮቫይድ ፒፕል ጭምር ነው አስፈላጊነቱ የሚታወቀው። የሚያስተላልፈው መረጃ ምንም ያህል ነው፣ ፕሮቫይድ የሚያደርገው ኢንፎርሜሽን ምንም ያህል ነው። ምክንያቱም ብዙ ሚዲያ ብቻ ስለሆነ ትክክለኝነቱን ያልተረጋገጡ ብዙ ሚዲያዎች ስላሉ ትክክለኛ የሆነ ሚዲያ እና ትክክለኛ የሆነ ኢንፎርሜሽን የሚያስተላልፍ የትኛው ነው የሚል ነገር በጣም አስፈላጊ ነው ማለት ነው። እንግዲህ በቀጣይ ኢንስቲቱሽናላይዜሽን ኦፍ ዲሞክራሲ እናያለን። ለዛሬ የነበረን ጊዜ ይህንን ይመስል ነበር። ወዳችኋለሁ።